ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬን ወደ እናንተ አደርሳለሁ ውድ ተመልካቾቻችን ዛሬም የእግዚአብሔርን ቃል እንመለከታለን እንደምታውቁት አንደኛ ዮሐንስ መልእክትን ማየት ከጀመርን በዚህ በ209 ዓ ምት ሰፊ ጊዜ ሆኖናል አሁን ወደ ማገባደዱ እየተጠጋን ነው ምራፍ አራት ላይነን ዛሬ ከምራፍ አራት ከቁጥር ሰባት ጀምሮ እስከ አስራ ያለውን ለማየት እንሞክራለን በቅድሚያ አጭር ጸሎት እንድንጸልይ ጠይቃችኋለሁ ቅዱስ እግዚአብሔር ሆይ እናመሰግንሃለን ቅዱስ ቃልህን ስለሰጠህ እግዚአብሔር ሆይ ቃልህ ይፈውሳል ቃልህ ጨለማን ያበራል ቃልህ ህይወትን ይለውጣል ቃልህ ነፍስን ይመግባል በዚህ ሰዓት በኢየሱስ ክርስቶስ ስም ቃል ይምጣልን አሜን ክፍሉን ላንብብላችሁና ከዚያ በኋላ ለጥቂት ደቂቃዎች አብረን እናየዋለን ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ፍቅር የሌለው እግዚአብሔርን አያውቅም እግዚአብሔር ፍቅር ነውና በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ በእርሱ በኩል በህይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና ፍቅርም እንደዚህ ነው እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ የሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድ ነው አይደለም ወዳጆች ሆይ እግዚአብሔር እንዲያድርጎ ከወደደን እኛ ደግሞ እርስ ልንዋደድ ይገባናል እግዚአብሔርን ማንም ከቶ አላየውም እርስ በርሳችን ብንዋደድ እግዚአብሔር በኛ ይኖራል ፍቅሩም በኛ ፍጹም ሆኖዋል ይለናል እንደምታውቁት የአንደኛ ዮሐንስ መልእክት ዋና ጭብጥ እውነተኛ ክርስቲያን ማን ነው ዳግም የተወለደ የእግዚአብሔር ልጅ የሆነ አማኝ ማን ነው እንደ ደግሞ ከእግዚአብሔር ጋር እውነተኛ ህብረት ያለው ማን ነው ዛሬ በቤተ ክርስቲያን ውስጥ በአካል የሚሰበሰቡ በርካታ ሰዎች አሉ የሚዘምሩ የሚያሸበሽቡ የሚያስተናግዱ የሚያገለግሉ የሚሰብኩ በተለያየ አይነት ደረጃ በቤተ ክርስቲያን ውስጥ ተሳትፎ የሚያደርጉ አማኞች ተብለው የሚጠሩ ክርስቲያኖች ተብለው የሚጠሩ በርካታ ሰዎች አሉ መጽሐፍ ቅዱስ በጣም በግልጥና በእርግጠኝነት በዚህ ቤት ውስጥ ያሉ ሁሉ ዳግም የተወለዱ በዚህ ቤት ውስጥ ያሉ ሁሉ የዳኑ ከሞት ወደ ህይወት የተሻገሩ ናቸው አይልንም እንዲያውም በዚህ ቤት ውስጥ ካሉት ውስጥ የትኞቹ የእርሱ እንደሆኑ እግዚአብሔር ያውቃል ብሎ ሐዋርያው ጳውሎስ ይነግረናል አንዳንድ ጊዜ የስተት ትምህርቶች ሲነሱ ግጭቶች አለመግባባቶች እንዲሁም ደግሞ በስልጣን በገንዘብና በተለያየ ምክንያት ሽኩቻዎች ሲፈጠሩ ያን ጊዜ ማ ማን እንደሆነ ይገለጻል ሐዋርያ ዮሀንስ ይህንን መልእክት የሚጽፍላቸው አብያተ ክርስቲያናት በስተ ትምህርት እየተናወጡ ያሉ ናቸው ከዚህም የተነሳ ብዙዎች ማውነተኛ ማሐሰተኛ እግዚአብሔር ልጅ ማየዲያብሎስ ልጅ እንደሆነ ለመለየት ተቸግረዋል ስለዚህ ዮሐንስ ይህንን መልእክት ጻፈ እኛ ግን እናውቃለን በሚል ማማ መሆኑን እናውቃለን ብሎ እነሱም ያውቁ ዘንድ መመዘኛ ሲሰጣቸው እናያለን ሁለት መመዘኛዎች ከምዕራፍ አንድ ጀምሮ እስከ ምዕራፍ አምስት ድረስ እየደጋገመ እየለዋወጠ የሚያነሳቸው ሁለት መመዘኛዎች ናቸው እነዚህ መመዘኛዎች ፍቱን መመዘኛዎች ናቸው የማያወዛግቡ በዘመናት ውስጥ ሁሉ የሚሰሩ በየትኛውም ባህል በየትኛውም ምድራዊ አቀማመጥ በየትኛውም የህብረተሰብ ክፍል ውስጥ ሊሰሩ የሚችሉ መመዘኛዎች ናቸው አንደኛው መመዘኛ አስተምህሮ ነው በተለይ ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት ጤናማ የሆነ አስተምሮ አንድ መገለጫው ነው አንድ መመዘኛው ነው በዛ ውስጥ ብዙ ነገሮች አሉ ስለ ኃጢአትና ስለ ጽድቅ ያለን አመለካከት ስለ ህይወት ያለን አመለካከት እነዚህና የመሳሰሉት ብዙ ነገሮች ይካተታሉ በዋነኝነት ግን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማንነት ያለ ጤና አስተምህሮ ማማን እንደሆነ የመጀመሪያው መመዘኛ ነው ሁለተኛው ደግሞ ካስተምሮ በመቀጠል ግብረ ገብ ወይም ስነ ምግባር የምንለው ነው። ያም ደግሞ ፍቅር ነው ወገኖቼ ፍቅር ማ ማን እንደሆነ አንጥረን የምንለይበት አበጥረን የምናውቅበት እውነተኛ መመዘኛ ነው እነዚህን ሁለት መመዘኛዎች ነው ዮሐንስ በተደጋጋሚ ሲያነሳ የነበረው እንደምታስታውሱት ባለፈው ክፍላችን ምራፍ አራት ከቁጥር አንድ ጀምሮ እስከ ስድስት ድረስ ስንመለከት የነበረውን ያስተምህሮ መመዘኛ ነው ዛሬ ደግሞ ምራፍ አራት ከቁጥር ሰባት ጀምረን የምንመለከተው የግብረ ገብ መመዘኛ ነው እሱም ደግሞ ፍቅር ነው እስቲ እንየው ዮሐንስ በመግቢያው ላይ ሶስት ምክንያቶች ይሰጠናል በፍቅር መኖር እርስ በርሳችን መዋደድ እንዳለብን ሲነግረን ምክንያቶች ይሰጠናል አንደኛ ፍቅር ከእግዚአብሔር ስለሆነ ሁለተኛ የሚወደውም ሁሉ ከእግዚአብሔር ስለተወለደ ሶስተኛ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ወገኖች እርስ በርስ መዋደድ የማንነት አይነተኛ መገለጫ ምክንያቱም እግዚአብሔር ፍቅር ነውና ይለናል እስቲ ይሄ ምን ማለት እንደሆነ መጀመሪያ እንመልከት እግዚአብሔር ፍቅር ነው ስንል ምን ማለታችን ወገኖቼ እግዚአብሔር ብለን ስንል ስለ እግዚአብሔር ማንነት ስናነሳ ሁሌ ማሰብ ያለብን አንድ እውነት እግዚአብሔር ሶስት የተለያዩ አካላት ነገር ግን አንድ አምላክ ነው ብለን ነው የምናምነው ይሄ የጠራ የነጠረ የስላሴ አስተምህሮ ነው ሶስት የተለያዩ አካላት ስንል ምን ማለታችን ነው አባት ልጅ መንፈስ ቅዱስ ማለታቸው ነው እነዚህ ሶስቱ ወገኖቼ የተለያዩ አካላት ናቸው ምን ማለት ነው አብ ወልድ አይደለም ወልድ መንፈስ ቅዱስ አይደለም መንፈስ ቅዱስ ወልድ አይደለም መንፈስ ቅዱስ አብ አይደለም አብ አብ ነው ወልድ ወልድ ነው መንፈስ ቅዱስ መንፈስ ቅዱስ ነው ሶስት ዲስቲንክቲቭ የሆኑ አካላት ናቸው ነገር ግን አንድ አምላክ ስለዚህ ምንድን ነው የምናየው ህብረት ነው የምናየው ህብረት ነው የምናየው ይህንን ህብረት ደግሞ የስላሴ ህብረት ብለን እንጠረዋለን ስለ ስላሴ አንድ ነገር ልብ ብላችሁ ታውቃላችሁ እስቲ በቤተ ክርስቲያን ታሪክ ውስጥ ስላሴ ምን ተብሎ ነው የሚጠራው ቅድስት ስላሴ ጠይቃቸው አታቁም ለምንድን ነው ቅዱስ ስላሴ ያልተባለው ለምንድን ነው ቅድስት ስላሴ የሚባለው ቅድስት የሚለው የሴቴ ጾታ ነው ፌሚኒን መጠሪያ ነው መጠሪያው ራሱ ስሙ ቅድስት ነው የሚለው እንጂ ቅዱስ ስላሴ አይደለም የሚለው ለምንድን ነው ቅድስት ስላሴ ቅድስት ስላሴ ማለት ስላሴ የሚያመለክተው ህብረቱን ነው በአብ በወልድ በመንፈስ ቅዱስ መካከል ያለውን ህብረት የሚያመለክት ስለሆነ ስላሴ ያችን ህብረት በሶስቱ መካከል ያለችውን ህብረት በሴቴ ስያሜ ስትጠራ እናያለን ቅድስት ስላሴ ስለዚህ ማን ናት? ካልን ቅድስት የተባለችው ያች ህብረት ናት በአብ በወልድ በመንፈስ ቅዱስ መካከል ያለችዋ ህብረት ለምሳሌ እግዚአብሔር ፍቅር ነው ሲባል ሁላችንም ቶሎ የሚመጣልን እግዚአብሔር ፍቅር የሆነው ወይም ፍቅር የተባለው እኛን ስለሚወድ ነው ብለን የምናስበው ጥሩ ነገር ግን አንድ ጥያቄ አስነሳልሄ ያም ደግሞ እኛ የሰው ልጆች የተፈጠር የሆነ ቦታ ነው በዘመን ውስጥ በጊዜ ውስጥ በቦታ አንድ ቦታ ተፈጥረናል ታዲያ እግዚአብሔር ፍቅር የተባለው ሰውን ስለወደደ ከሆነ ሰው ከመፈጠሩ በፊት እግዚአብሔር ፍቅር ነበረ ወይ ደግሞ ተፈቃሪ ከሌለ አፍቃሪ ሊኖር አይችልም ተፈቃሪ ከሌለ የአፍቃሪው ፍቅር ሊገለጥ አይችልም ስለዚህ እግዚአብሔር በዘላለም ዘመናት ውስጥ ፍቅር ነበረ ወይ ወይስ ፍቅሩ እኛ ስንፈጠር ነው የጀመረው ወገኖች እግዚአብሔር በዘመናት ውስጥ በዘላለም ውስጥ ፍቅር ነበር ፍቅር ነው ምክንያቱም እግዚአብሔር ፍቅር ነው የተባለው እግዚአብሔር በቅድሚያ እኛን ስለወደደ ሳይሆን እግዚአብሔር አብ ልጁን ስለወደደ ነው ወገኖቼ ወንጌላትን ስንመለከት በተለይ ዮሐንስን ወንጌል አበክሮ የሚነግረን አባት ለልጁ ያለውን ፍቅር ነው እንደምታቁት አብና ወልድ መኖር የጀመሩበት የሆነ ዘመን የለም የሆነ ጊዜ የለም ወይም ደግሞ አብ መጀመሪያ ኖሮ ወልድን ያመጣበት ወልድን የፈጠረበት ጊዜ የለም ወልድን የወለደበት ጊዜ የለም በዘመናት ውስጥ በዘላለም ውስጥ ስለዚህ በማይቆጠር የዘላለም ዘመናት ውስጥ አባት ልጁን ይወዳል ወገኖቼ እጅግ ልጁን ከመውደዱ የተነሳ ልጁ አንድያ ብቻ ሆኖ እንዲቀር ስላልፈለገ ሐዋርያው ጳውሎስ በሮም ምዕራፍ 8 ቁጥር 28 ላይ እንደሚነግረን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የሚያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወሰነ ብሎ ይነግረናል ከዚህ በመነሳት የምናየው ነገር ምንድን ነው እና በወልድ መካከል በመንፈስ ቅዱስ የሆነ ሕይወታዊ ህብረት እንዳለ እናያለን ስለዚህ አባት የፍቅር ምንጭ ነው የፍቅር መገኛ ነው እርሱ ራሱ ፍቅር ነው ስለዚህ ያ ፍቅር ደግሞ በመንፈስ ቅዱስ አማካይነት ወደ ልጁ ወደ ወልድ ይፈሳል ስለዚህ እኛ በሁለተኛ ደረጃ ተወደድን በልጁ ፍቅር ልጁን በወደደበት መውደድ ሳይቀንስ ሳይጨምር ምክንያቱም ዮሐንስ ወንጌል ምራፍ 17 ሄደን ስንመለከት ምን ይላል አባት ሆይ እኔን የወደድክባት ፍቅር በእነርሱ እንድትሆን እኔን በወደድከኝ መጠን እነሱን እንደወደድካቸው አለም ያውቅ ዘንድ እያለ ጌታ ሱስ ይጸልያል ስለዚህ እኛ በአንደኛ ደረጃ የተወደድን ሳይሆን በሁለተኛ ደረጃ የተወደድንን ያገኘነውም የየራሳችንን ግላዊ ፍቅርና መወደድ ሳይሆን የልጁን መወደድ ነው ልጁን በወደደበት መጠን ነው እኛን የወደደ ስለዚህ ይሄ መለኮታዊ ህብረት በአቦ ልምስ መካከል ያለች ቅድስት ህብረት ቅድስት ስላሴ ወደ ምድር እንድትመጣ እግዚአብሔር ፈለገ ይህች ህብረት ለዚህ ከሆነ ወገኖች እግዚአብሔር በዘፍጥረት ምራፍ 1 ቁጥር 26 ላይ ምን አለ እግዚአብሔር አምላክም ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ወገኖቼ ይህች ምክር ምንድነ የምታሳየን ካላችሁ በመልካችን ነው የሚለው እንደ ምሳሌያችን ነው የሚለው ከአንድ በላይ የሆኑ አካላት ይህንን እንደሚነጋገሩና እንደሚያደርጉትም እንፍጠር ስለሚል በሶስቱም ዘንድ የፈጣሪነት አንድ አምላክነት መኖሩን ማየት እንችላለን ነገር ግን ሶስት የተለያዩ አካላት ስለሆኑ ደግሞ ምክክር እናያለን ግን ደግሞ በምን እንፍጠር ነው በመልካችን በምሳሌችን ተመልከት ወገኖቼ ምንድን ነው ይሄ መልክና ምሳሌ ካለን መጽሐፍ ቅዱስ እግዚአብሔር መንፈስ ነው ይለናል ስለዚህ እግዚአብሔር ስጋዊ አካል የለው ከመካከል ወልድ ወደ ምድር መጥቶ ከድንግል ማርያም ተወልዶ ከዳዊት ዘር ተወልዶ የሰውን አካል ስጋ እስከወሰደ ድረስ እግዚአብሔር መንፈስ ነው ምንም አካል የለው ስለዚህ በመልካችን እንደ ስለ ውጫዊ አካል የሚናገር ነገር አይደለም ስለ መንፈስ የሚናገር ነገር ነው ምን ማለት ነው ካላችሁኝ ወገኖች እግዚአብሔር የሰውን መንፈስ ሲፈጥር ሰው እኮ እንዲያውም በስጋው ስንመለከት ሞር የሚቀራረበው ከእንስሳት ጋር ነው አንዳንድም ከእጽዋትም ጭምር ምክንያቱም ባዮሎጂ ብለን ስንል እና ስለ ስነ ህይወት ስናጠና በአንድ የምንመድበው የሰውን የእንስሳትን እና የእጽዋትን ህይወት ነው ተመሳሳይነት አላቸው ነገር ግን ሰውን ልዩ የሚያደርገው መንፈሱ ነው መንፈሱ ደግሞ ልዩ የሚያደርገው ተመልከት ወገኖቼ በሰማያት እልፍ እላፋት መላእክት አሉ መንፈስ የሆኑ ነገር ግን የእነሱ መንፈስና የሰው መንፈስ በጣም የተለያየ ነው ምክንያቱ የሰው መንፈስ የተፈጠረው በእግዚአብሔር ምሳሌ ነው ምን ማለት ነው ካላችሁኝ የእግዚአብሔርን ህይወት በመካፈል በመንፈስ ቅዱስ አማካይነት ከእግዚአብሔርና ከሌሎች ሰዎች ጋር ህብረት ማድረግ የሚችል አንድ መሆን የሚችል ማንነት ያለው ማለት ነው ይሄ ነው ሰውን በእግዚአብሔር መልክና ምሳሌ ተፈጠረ የሚያሰኘው ይሄ ነው ሌላ የትኞቹ መንፈሶች የእግዚአብሔርን ህይወት የእግዚአብሔር መንፈስ መካፈል አይችሉም ሰው ግን መካፈል እንዲችል ሆኖ ተፈጥሯል ለዚህ ነው ወገኖች ዛሬ በአደባባይ የምናያቸው በክርስቶስ ያላመኑ በኃጢአት የሚኖሩ በጨለማ በሞት በሰይጣን እስራት ውስጥ ያሉ ሰዎች እንኳ በእግዚአብሔር መልክና ምሳሌ ተፈጥረዋል የምንለው እኮ ለምን መሰላችሁ አሁን እንኳን ቢያምኑ ያ ማንነት ያ እምቅ ኃይል በውስጣቸው አለ ማለት ነው የእግዚአብሔርን ህይወት በክርስቶስ ኢየሱስ አማካኝነት ተካፍለው ከእግዚአብሔርና ከሌሎች ሰዎች ጋር ህብረት ማድረግ የሚችሉበት ወገኖቼ እኛን ልዩ የሚያደርገን እኛን በእግዚአብሔር መልክና ምሳሌ የተፈጠረን የሚያደርገን ዋናው ቁልፍ ነገር ምንድን ነው ካላችሁኝ መንፈስ ቅዱስን የእግዚአብሔርን ህይወት በመካፈል ከእግዚአብሔርና ከሌሎች ሰዎች ጋር ህብረት ማድረግ መጫላችን ነው ለዚህ ነው ዮሐንስ ገና ይህንን መልክት ሲጀምርልን በምራፍ አንድ ከቁጥር አንድ ጀምሮ ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራላችኋለን ህይወት ተገለጠ አይተንማል እንመሰክርማለን በአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ህይወት እናወራላችኋለን ከእኛ ጋር ህብረት እንዲኖራችሁ ይህን እንጽፍላችኋለት ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ደስታችሁ ይፈጸም ዘንድ እንጽፍላችኋል ተመልከቱ ወገኖቼ እኛ ብቻነን ይሄ ልዩ ክህሎት እየተሰጠ የት ያለ በሰማይ ያለ በእግዚአብሔር ዘንድ ብቻ ያለ በቅድስ ስላሴ ማለትም በአቦ ቅዱስ ህብረት ዘንድ ያለው ነገር እንዳለ ሊገለጥ የሚችለው እኛ ውስጥ ስለዚህ እግዚአብሔር ለህብረት የፈጠረን ሰዎች ነን ይሄ ህብረት ደግሞ በብርሃን የሚሆን ህብረት ነው ይሄ ህብረት ደግሞ በህይወት የሚሆን ህብረት ነው ይሄ ህብረት ደግሞ ግኖቼ በፍቅር የሚሆን ህብረት ነው ስለዚህ ሰው ዳግም መወለዱ የሚታወቀው ሰው ከእግዚአብሔር መሆኑ የሚታወቀው አዲስ ፍጥረት መሆኑ የሚረጋገጠው በክርስቶስ ኢየሱስ በማመን ፍጹም አምላክ ፍጹም ሰው በሆነው በእግዚአብሔር ልጅ በማመን እና መንፈስ ቅዱስን በመቀበል ያንን የአብን ፍቅር ከሌሎች ሰዎች ጋር እንደሱ ከሚያምኑቱ ጋር እየተካፈለ ሲኖር ብቻ ነው ወገኖቼ ሌሎች ብዙ ሃይማኖታዊ ተግባሮችን ልንፈጽም እንችላለን ቅዳሴያችን ሊከናወን ይችላል ፕሮግራማችን ሊሰምር ይችላል ሽብሸባችን ዝማሪያችን ሊደምቅ ይችላል ስብከታችን ሊጦፍ ይችላል ወዘተርፈ እነዚህ ሁሉ ግን ወገኖቼ ከእግዚአብሔር የመሆናችን ዋና ማረጋገጫ አይደሉም። ከእግዚአብሔር የመሆናችን ዋና ማረጋገጫ ወገኖቼ እርስ በርስ ከቅዱሳን ጋር አብረናቸው ከምናመልክ ጋር በፍቅር መኖራችን ነው ይሄ ነው አሲድ ቴስቱ ስለዚህ እርስ በርሳችን እንዋደድ የማይወድ ሰው በፍቅር የማይኖር ሰው ከሌሎች አማኞች ጋር በመንፈስ ህብረት በማድረግ ደስታው የማይፈጸም ሰው ወገኖቼ እራሱን መጠየቅ አለበት ዳግም መወለዱን መዳኑን ከሞት ወደ ህይወት መሻገሩን የእግዚአብሔር ልጅ መሆኑን መጠየቅ አለበት እዚ ጋ በመደጋገም እግዚአብሔርን ስለማወቅ ይናገራል ምን ማለት ነው እግዚአብሔርን ማወቅ ወዳጆች ፍቅር ከእግዚአብሔር ስለሆነ የሚወደው ሙሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያቅር ስብርሳችን እንዋደድ ፍቅር የሌለው እግዚአብሔርን አያውቅም እግዚአብሔር ፍቅር ነውና ይላል እዚህ ጋር ማወቅ ይሄ ግኖስኮ የሚለው የግሪክ ቃል ከዚህ ቀድም ማንስኬላችኋለሁ እንደምታውቁት የአንደኛ ዮሐንስ በጣም መሪ ቃል ነው ቁልፍ ቃል ነው ማወቅ የሚለው ዝም ብሎ በአይምሮ ማወቅን አይደለም በልምምድ ማወቅን የሚያሳይ ተመልከቱ የዘላለም ህይወት አንድ ሰው አለ ወይስ የለውም የሚለውን ስናነሳ ከዚህ ጋር ይገናኛል ዮሐንስ ወንጌል ምዕራፍ 17 ቁጥር 3ስትን ሄዳችሁ ስታነቡ ምን ይላል አባቱ እውነተኛ አምላክ ብቻ ያውቀውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ናት አለ ተመልከቱ የዘላለም ህይወት እግዚአብሔርን ከማወቅ አብን ከማወቅ ወልድን ከማወቅ ጋር የተቆራኘ ነገር ነው እንዴት ነው የምናውቀው ካላችሁ ወገኖቼ እግዚአብሔር እኛን ያወቀን በመረጃ እውቀት አይደለም ወይም ደግሞ ሁሉን አዋቂ በመሆኑም አይደለም ሁሉን አዋቂ በመሆኑ ሁሉን ያውቃል ነገር ግን እግዚአብሔር እኛን ያወቀን በልጁ በኢየሱስ ክርስቶስ አምነን በመንፈስ ቅዱስ አማካይነት እርሱ ውስጥ ገብተን በውስጡ ነው ያወቀን እኛም እግዚአብሔርን ልናውቅ የምንችለው በመንፈስ ቅዱስ አማካይነት እርሱ በእኛ ውስጥ ገብቶ በውስጣችን ነው ይህን ነገር በሚቀጥለው ክፍል በደንብ እናየዋለን ምን ማለት እንደሆነ ነገር ግን አንድ እንድናቀ የሚያስፈልገው በልምምድ ማወቅ ማለት እኛ በሱ ውስጥ ሆነን እሱ በእኛ ውስጥ ሆኖ በውስጣችን ስናውቅ ወገኖቼ ዳግም ተወልዳችኋል በክርስቶስ ኢየሱስ አምናችሁ አዲስ ፍጥረት ሆናችኋል እንኪያስ በመንፈስ ቅዱስ አማካይነት የእግዚአብሔር ፍቅር በልባችሁ ፈሷል ማለት ነው ያንን ፍቅር ደግሞ ካያችሁ እግዚአብሔርን አያችሁ ማለት ነው እዚ ጋ ንደገር ልንገራችሁ ምን ይለናል እግዚአብሔር ፍቅር ነው ይላል በግሪኩ ብናነበው እግዚአብሔር ከሚለው ስያሜ ፊት ለፊት አርቲክል አለ ወይም ደግሞ ብቸኛ መሆኑን የሚገልጥ ምልክት አለ በእንግሊዝኛው የሚለውን ቃል የምንጠቀምበት ማለት ነው እግዚአብሔር ይልና ፍቅር ነው ይላል ፍቅር የሚለው ላይ ግን ይሄ አርቲክል የለም ምን እንደሚያሳየን ታቃላችሁ እግዚአብሔር ፍቅር ነው ግን ምን ማለት አንችል መስላችሁ ፍቅር እግዚአብሔር ነው ማለት አንችል እግዚአብሔር ነው ፍቅር እዚ ጋር እንድታየው የምፈልገው ምንድን ነው እግዚአብሔር ሳይቋረጥ ከውስጡ ለዘለ አለም። ፍቅር የሚፈስበት የፍቅር ወንዝ ነው ራሱ ቆይ አባይ ሲባል ምንድነው ይመጣላችሁ አባይ ወንዝ ነው ይሄው ለዘመናት የሚፈስ ከምድር ፍጥረት ጀምሮ ዝም ብሎ የያለማቋረጥ የሚፈስ ወንዝ ነው አባይ ወገኖቼ እግዚአብሔርም ያለማቋረጥ የሚፈስ የፍቅር ወንዝ ነው ጥያቄው ይሄ ፍቅር በመንፈስ ቅዱስ አማካይነት በልባችሁ ፈሷል ወይ እንኪያስ እግዚአብሔርን ተለማምዳችሁታል እንኪያስ ህይወቱን ተካፍላችኋል ስለዚህ ይሄ ፍቅር ደግሞ ወገኖቼ እንደ ኩሬ ታምቆ የሚኖር ውሃ አይደለም ወንዝ ነው የሚፈስ ነው ወደ ሌሎች ይፈሳል ስለዚህ በአካባቢያችሁ ካሉ ቅዱሳን ጋር ይሄን ፍቅር እየተካፈላችሁ ነው ወይ በመንፈስ በሚሆን ፍቅር እየተዋደዳችሁ ነው በቃል ብቻ ሳይሆን በስራና በእውነት በሆነ ፍቅር እየተዋደዳችሁ ነው ወይ ወገኖቼ ፍቅር የመዳናችን ፍቅር ከእግዚአብሔር የመወለዳችን ፍቅር እግዚአብሔርን የማወቃችን ፍቅር የዘላለም ህይወት የማግኘታችን ዋነኛውና ብቸኛው መገለጫ ነው ስለዚህ ወገኖች ይሄንን በአካባቢያችሁ ካሉ ሰዎች ጋር አማኞች ጋር እንድትለማመዱት አበረታታችኋለሁ ዳግም ከተወለዱ ጌታን ከሚወዱ በንጹሕ ልብ እግዚአብሔርን ከሚጠሩ ጋር ወገኖቼ በፍቅር የማይመላለሱ ሄርን ሳይሆን ቅዱሳንን ሳይሆን ገንዘብን የሚወዱ አለምን የሚወዱ ስልጣንን የሚወዱ ዝናን የሚወዱ ወዘ ተርፈ የሚወዱትን ወገኖቼ እንድታዩቸውና እንድትለዩቸው አበረታታችኋለሁ ምክንያቱም እነርሱ ከእግዚአብሔር አይደሉም ውድ ወገኖች በነበረን ጊዜ ትልቅ መሰረታዊ ነገር በውስጣችሁ እንደተተከለ አምናለሁኝ አበረታታችኋለሁ በዚህ ሀሳብ ላይ እንድትጸልዩ በዚህ ሀሳብ ላይ ከቅዱሳን ጋርም ደግሞ እንድትነጋገሩ ቃሉንም ደግማችሁ እንድታስቡትና እንድታሰላስሉት ደግሞም ከጎልደኖ አገልግሎት ጋር አጋር እንድትሆኑ አብራችሁን እንድትቆሙና በጸሎታችሁ እንድታስግዙን እንደገናም ደግሞ በገንዘባችሁ አገልግሎቱን እንድትደግፉ አበረታታችኋለሁ በጌታ ፍቅር ወዳችኋለሁ እግዚአብሔር ይባርካችሁ በሚቀጥል ፕሮግራም እስክንገናኝ በዚህ ይሰናበታችኋለሁ ደና ሆነው